1997 ምርጫ የተበላሸው ከዛሬ ጀምሮ ከዛ በፊት የነበረው መጥፋል ነበር። ልክ የምርጫው ቀን ጀምሮ ገዡ ፓርቲ መሸነፉን በሚያይበት ጊዜ ደን አይን ያወጣ ሳጥም ግልበጣና እንት ነው የተደረገው ያ ይደረጋል ብለን አናምንም። አሁን ከምርጫው በፊት ችግሮች ነበሩ። ዛሬም በተወሰነ ቦታዎች ታዛቢዎች እንዳይገቡ የተከለከሉበት ቦታዎች አሉ። ሪፖርት ያደረግነው ለምርጫ ቦርድ ምን ችግሮች ይኖራሉ። ሪሊ ዋናው ቀድም እንዳልኩት ለነሱም እንዳልኩት እነኚህ ችግሮች የምርጫውን ውጤት ይቀለብሱ ይቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብያስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም እየተስፋ አረጋለሁ። ግን ይሄንን ሪሊ ምናውቀው ማታ ነው። ሁሉንም በየቦታው ያለውን እንከታተላለን። ቢሮ ነው ምንውለው ሙሉ ቀን በየምርጫ ጣቢያዎች ያሉትን ችግሮች ለመከታተል የኮማንድ እንትን አቋቁመናል። ቁጭ ብለን አይተን ደን ከዛ በኋላ እንነግራቸዋለን የሚመስለው።